ሰላም ጤና ይስጥልኝ። እንደምናችሁ? ሰላም ዋላችሁ ወይ? ያው ዛሬ እንግዲህ ማለት መስራት የማልፈልገው ቪዲዮ ነው እየሰራ ያለሁት። ተገድጄም አይደለም ግን ህሊናዬ ማለት በቃ ብቻ ለእናቴ ላታለሁ እስካሁን ለእናቴ መዘን ቪዲዮ መስራት አይጠበቅብኝም፣ ግን እያስገደደችኝ ስላለ ነው የሚሰራው ማለት ነው። ከመጀመሪያውኑ ስጀምር እናት የሚያስብላት ትልቅ ነገር አለ። እናት ስላረገዘች ብቻ አይደለም እናት የሚያስብላት፣ አርግዛ ስለወለደች አይደለም፣ ምጡ ስለበዛባት አይደለም። ይሄ የሔዋን ግፍ ነው። ስለዚህ ከእግዚአብሔር የምንቀበለው ነገር ነው። ግን እናት የሚያስብላት በፍቅር ስታሳደግ ብቻ ነው። ምክንያቱም ብዙ መሃኖች ራሱ መውለድ የማይችሉ ግን ያልወለዱት ልጅ በፍቅር የሚያሳድጉ የእናትነት ስሜት ያላቸው እናቶች ብዙ ስላሉ ማለት ነው። በአጠቃላይ ማለት ነው ከተናገርሽው ነገር ስጀምር ሳምሪ በእንደዚህ አይነት ምክንያት ነው የወጣችሁ ላልሽው ማለት ነው። እኔ እንኳን አንቺ የተናገርሽውን ቃል መድገም አልፈልግም፣ ምክንያቱም በጣም ባለጌ ቃል ስለሆኑ ማለት ነው። በእንደዚህ አይነት ምክንያት ነው የወጣችሁ ላልሽው ማለት ነው። ስጀምር በእንደሱ አይነት ምክንያት እንዳልወጣ አንቺም ልቦናሽም ህሊናሽም ያውቀዋል። አንቺ ነበርሽ እናትሽ አይደለሁም የምትዩ ገባሽ? ቤት ውስጥ ማለት ነው። አሁን ሚዲያ ላይ ስላወራሽው እግዚአብሔር ይስጥሽ ሁሉ ነገር አውርተሻል፣ ግን ያወራሹ ውሸት ነው። ለዛም ነው ምን ያውም እዚህ ጋር መናገር የፈለኩት ማለት ነው። ሲቀጥል ደግሞ በስድብ ነው ያኖርሽን፣ በስድብ ነው ያኖርሽን። ያኖርሽን አይደለም ምንሽ ያኖርሽን ስድብ። እናት አትሳደብም። ቢች እያለች እናት ለልጁ አትሳደብም። የሌባ ልጅ እያለች እናት ለልጁ አትሳደብም። ደሃ እያለች ደደብ ብቻ በጣም ብዙ ባለጌ የሚባል ቃላቶች እየተናገርሽ ነው የምትሳደቢው ማለት ነው። ያኖርሽን ያሳደግሽን እንኳን ለማለት ይከብደኛል፣ ምክንያቱም አንተዋወቅም። በአራት ዓመቷ ነው ጥያቄ ልኩላችሁ። በጣም ሳስተሻል። በሶስት ዓመት ነው ጠለች ሄድሽ ማለት ነው። ምክንያቱም በአራት ዓመት ትንሽ አስብ ማለት አስታውሰሽ ነበር ምን አይነት ፊት እንዳለሽ ምናምን በፎቶ ስለማቀሽ። በሶስት ዓመት ነው ጠለሽ ሄድሽ። ስለዚህ በሶስት ዓመት ጠለሽኝ ስለሽ አላስታውስሽም። እና ደግሞ በአጠቃላይ ከአንቺ ጋር የተለያየሁበት ምክንያት ፍቅር ስለሌለ እንጂ ፍቅር ቢኖር ማንም ሰው ከማንም ሰው ጋር አይለያይም። ማንም ሰው ቤቱ ቢሞቅ በፍቅር ቢሞቅ ኖሮ ከገዛ ቤቱ አይወጣም ነበረ። ምክንያቱም ከቤትሽ ስትወጪ መጀመሪያ ራስሽ መቻል አለ፣ ለራስሽ ቤት ማዘጋጀት አለ፣ ለራስሽ ሁሉ ነገር የምትችው አንቺ ነሽ ገባሽ? ለምግብም ሆነ ለሁሉም ነገር ሆነ ለቤት ክራይም ሆነ ለሁሉ ነገር ያ ሁሉ እንዳለ ስለማቅ ለምን ከቤት እወጣለሁ? ማለት ጭንቅላት ያለው ሰው እንዲያስብ ስለፈለግኩ ነው። እና ለወንድ ላልሽ ነገር በጣም ተሳስተሻል። ራስሽ ነሽ ውጪ ያልሽኝ። ራስሽ ካልወጣችሁ ብለሽ ማለት የተጨቃጨቅ ነው ማለት ነው በዛ ሰዓት። ሲቀጥል ደግሞ እኔ እንደ አባትሽ አይነት ህይወት መኖር እፈልጋለሁ። እኔም እኮ ሰው ነኝ፣ ሴት ነኝ። ሴት ሆነሽ እንዴት አትረጂኝም ያልሽኝ ማታ አልረሳው አማል ከጭንቅላት አይወጣም። ሴት ሆነሽ እንዴት አትረጂኝም? እኔም እኮ ወንድ ያምረኛል። እንደ አባትሽ ካጠገቤ ወንድ አስቀምጬ እንደፈለኩ መሆን እፈልጋለሁ። ይሄን ደግሞ ባንቺ ቤት ማድረግ አልችልም ብለሽ እንደዛ ጭንቅላቴ ሲነካ ድረስ የነገርሽኝ ነገር አለ ገባሽ? ይሄን ያህል ውጪ ከቤቴ ማለት ነው። ራስሽ ነሽ ከትምህርት ቤት ስመጣ ለምን ከትምህርት ቤት እንደመጣሽ ለመዝናናት ከምትውጪ ከጓደኞች ጋር ከምትጫወቺ። በነገራችን ላይ ልጅ ተጫውቶ ነው ባደግ ያለበት። አንድ ሁለት ምክንያቱ ከምትጫወቺ ጊዜሽን ከምታባክኝ ለምንድን ነው ስራ ማሰሪው? ትምህርት ቤትም ሄጄ ከትምህርት ቤት መልስ ደግሞ ሳላጠና ምንም ሳረግ ስራ ልሰራ ማለት ነው። ያ ስራ ደግሞ ለምንድን ነው እንደዚያ ያለችሽ ብትሉኝ ያ ስራ ሰርቼ ብር አምጥቼ ፋሚሊ ለመርዳት። ፋሚሊ ማለት ስላችሁ እሷ እንዳለችው የአባቴ ፋሚሊዎች ሳይሆን የራሷ ፋሚሊዎችን ለመርዳት ማለት ነው። እንደዛ ነበረ ሀሳብሽ። ትልቁ የሚያገጫጭ ከኔ ጋር የሚያገጭሽ ብቻ ሳይሆን ከወንድም ጋር ያጋጭሽም እሱ ነው። እኔ ሀሳቤ ብር አጠራቅመን ፋሚሊ መርዳት ነበረ አይደለም። ስለዚህ በአጠቃላይ ምንድን ነው መሰለሽ ሰው ከቤት ውስጥ ማለት ነው ፍቅር ካለ አይጠላም። ሰው ከቤት ውስጥ ፍቅር ካለ አይወጣም። እናት ልጇን ማሳደግ የምችለው ጭንቅላቷን መቅረጽ የምችለው በፍቅር እንጂ በህልም አይደለም፣ በመጥፎ ቃላትም አይደለም፣ ዛሬው ሚዲያ ለዩቱ ወጥቶ በመለፍለፍም አይደለም። እኔም መለፍለፍ ስለፈለግኩ አይደለም፣ ግን ህሊናሽን እንድትጠይቂ እንዳስታውስሽ ስለምፈልግ ነው በአጠቃላይ ማለት ነው። እና ራስሽ ነሽ ካልወጣችሁ ብለሽ እሪ ያልሽው እሺ፣ እኔ እንኳን አንቺ እንዳልሽ ቢሆንና በወጣ
ወንድሜ ካንቺ ጋር ነው ዛሬ ታይ ነበር የገዛ ባለሽ ካንቺ ጋር ማለት ነጭ ባለሽ ካንቺ ጋር ሆኖ ይታይ ነበር ጥርብርግ ጋርተሽ አስወጣሽን ራስሽ ነሽ ምክንያቱም ለብቻሽ ምን ስለፈለሽ ማለት ነው ያው ለብቻሽ ነው መኖር ስለፈለሽ እኔ ደግሞ ላንቺ ያዝኝ ላንቺ አስቤ ኦኬ እናቴ እስከ ዛሬ ለብቻ መሆን መኖር የምትፈልግ ቢሆን ነው ለምንኛ እዚህ ያመጣችን አንድ ጥያቄ እንደቀዋለሁ ሁለት ደግሞ ችግር የለም አሁን ለብቻ መሆን ከፈለሽ ማለት የራስሽን ህይወት መኖር ከፈለሽ ብዬ ነው የወጣሁት መኖር ትችያለሽ ገባሽ እኔም እግዚአብሔር እንዳለልኝ እኖራለሁ እየኖርኩም ነው ታውቂያለሽ እና ለዛ ነው የወጣሁትም ራስሽ በተናገርሽው ቃል እንጂ ሳምሪ ፈልጋው አይደለም እና ደግሞ ሳምሪ እየሰራች ነው እየተበደለች ነው ፋሚሊ እየረዳች ነው ላልሽው ማለት ነው እኔ በርግጥ አንቺ እንዳልሽው ልክ ነሽ ሺ የሺ ብር ተከፋይ ነኝ እየሰራው ፋሚሊን አስተዳድራለሁ ብላለች ላልሽው የሺ ብር ተከፋይ ነኝ ነኝ ምን ችግር አለው በደንብ ነኝ ግን እየሰራ አይደለም 8 ሰዓት እየሰራ አይደለም እግዚአብሔር ይመስገን 4 ሰዓት ነርስ እየተማርኩ ነርሲንግ እየሰራው ነው የሚከፈለኝ ለነርሲንግ ደግሞ እንደሚያበላ ታውቂያለሽ እንኳን እዚህ ሀገር አሜሪካ ሀገር እንኳን ነርሲንግ መማር ማለት ብዙ ብር የሚያበላ ነው እና ለምን ብሩ እኔ ጋር አልመጣም ለምን የሳምሪን ህይወት በእጅ ኮንትሮል ማድረግ አቃተኝ ማለት ከሆነ እሱ ኦኬ ግን የኔን ህይወት ኮንትሮል የሚያደርገው ፈጣሪ ነው እኔ የኔ ህይወት ባንቺ አይደለም የሚመራው በፈጣሪ ኦሬዲ የተጻፈልኝን ህይወት ነው የምኖረው ገባሽ ሲቀጥል ደግሞ ማለት ነው እናት የሚባለው ማረግ የማሰጥሽ ለምን ተቀርሽ በአጠቃላይ ፍቅር ስለሌለሽ ነው የምታምኙ በገንዘብ ነው በቃ በቁሳቁስ ነገር የለም ምክንያቱም ካፍሽ እያወጣሽ ነው ማለት ካፍሽ እያወጣሽ ነው ነገሩ ገንዘብ ልኬ እንደዚህ አድርጌ ገንዘብ ላክሽ ማለት እኮ ፍቅር ላክሽ ማለት አይደለም እንኳን አንቺ እኮ ማለት ነው ሰው ለማያውቀው ሰው ለተቸገረ ሰው እኮ ገንዘብ ይረዳል አንዴ ገንዘብ ይልካል እና ምን ልልሽ ፈልጌ ነው ገንዘብ አይደለም የሰው ልጅ የሚያሳድገው በፍቅር የሚሞላው በዛ ላይ ደግሞ ገንዘብ ይላክሽልኝ በስንት አመቴ ነው በ20 አመት ያለው ገንዘብ ይላኩት ይረዳው ታልሽ እኔ እንኳን 20 አመት አልሞላኝም ሊሞላኝ ነው ግን አስቢው ከሀገር ወጥተሽ ሌላ ሀገር ደርሰሽ ያውሉ ፕሮሰስ ምንም ሳይቆጣ አመት ሙሉ መርዳት ጀመርሽ አንቺ ማለት ነው ራሽን ጠይቂው 20 አመት አትበይሽ ግፋቢል 3 2 አመት ብትረጂ ነው መርዳት ከጀመርሽ ማለት ነው ሲቀጥል ስለአባቴ ለተናገርሽው ነገር ማለት ነው አባቴ ማለት ለኔ የግማሽ አካሌ አባቴ ነው ግማሽ አካሌ ራሴ ነው አባቴ ለኔ ብዙ ፍቅር የፍቅር አባት ነው አባቴ ማለት ፍቅር እንዳቂ ያረገኝ አባቴ ነው ያሳደገኝ እሱ ነው ስለኔ ወጥ አንቺ ልትናገሪያችሁ ምክንያቱም ማን ተዋወቀማ እኔ የምታቂኝ በ15 ሊሞላኝ አካባቢ ነው በ14 ነው የመጣሽው በ15 እዚህ ያከበርኩ እና በአጠቃላይ 15 ሊሞላኝ አካባቢ ነው እኔ አንቺን የምታወቀው ለማለት ፈልጌ ነው ስለዚህ አንተዋወቅም ስለማታቂኝ ስለማላቀሽ ስለኔ ህይወት ማውራት አትችይም እኔ ግን ስለራሴ ህይወት ማውራት እችላለሁ ምክንያቱም ያደኩት በፍቅር ነው አባቴ ያሳደገኝ በኩራት ማለት ነው አባቴ እንዳንቺ መጥፎ ሰው ቢሆን ማለት አንቺ እንዳልሽው መጥፎ ሰው ቢሆን ኖሮ ዛሬ በፍቅር እንደፈለገይትም ሀገር አይኖርም ነበር እንደፈለገይትም ከተማ አይደለም ነበር አባቴ አንቺ እንዳልሽው ሴት ልጅ ከጎዳ ወይም ደግሞ ጎርቶ ቢሆን ኖሮ ዛሬ ሴት ልጅ ታለክስ ታይ ነበር ዛሬ ሴት ልጅ አንድ ሴት ልጅ እኔ ጋር መጣ ማለት ነው እዛ በመኖርበት ሰዓት ኢትዮጵያ በመኖርበት ሰዓት እኔ ጋር መጣ ስጠይቀኝ ነበር ግን አባቴ በጣም ፍቅር ሰው ነው ስለ አባቴ ማንንም ይናገራል ስለ አንቺን ያላወራ ምክንያቱም ስለ አንቺ የ32 ቀበሌ የአውቶቢስ ተራ ጎጃም በረንዳ ሰዎች ስለ አንቺ ስለሚያውቁ ማለት ነው ስለ አንቺ እነሱ ያወራሉ ለሱ ደግሞ ያደርስሽ እድሜ ይስጥሽ ሲቀጥል ስለአባቴ ሰዎች ለተናገርሽ ነገር ማለት ነው በጣም መናገርን ፈልገው ነገር ስለአባቴ ጠንቋዮች ናቸው ምናምን ነገር ላልሽው ነገር ሲጀመር ጠንቋዮች ከሆኑ እንዴት አንቺ ጠንቋይ ታገቢያለሽ ከጠንቋይ ፋሚሊ ጋር እንዴት ትቀላቀያለሽ ራስሽን ጠይቂ በተናገርሽ ቁጥር ራስሽን ነው የምታሰድቢው ለሰው መጥፎ ተመኘሽ ቁጥር ራስሽን ነው መጥፎ የሚፈጠረውም የሚካሄደውም ስለዚህ እንዴት ከጠንቋይ ጋር ትገናኛለሽ የአባቴ ቤተሰቦች ደግሞ ጠንቋዮች አይደሉም ቀንና ማታን እግዚአብሔር የሚያመሰግኑ ናቸው እና ጠንቋይ ምናምን ሰው መጥፎ ይወልሽ የአባቴ እናት ማለት ነው እኔ እና አንቺ ዛሬ ለመገናኘት ትልቅ መስዋዕትነት የከፈለችናል የአባቴ እናት ትልቅ መስዋዕትነት የከፈለችናል ለአንቺ ጉዳይ ብላ ስንት ጉዳይ አስጨረሰችልሽ እሷ ናት ዛሬ ግን እሷን ለመውቀስ ጊዜ አበቃሽ ጊዜ ደግሞ መልሶ ይከፍልሻል ማለት ነው ብዙ ነገር ጊዜ ይከፍልሻል እኔ አይደለሁም ከፍልሽ እኔ አይደለሁም ያንቺን ጥፋት የምናገረው ያንቺን ጥፋት በራስሽ ህይወት እያየሽ ነው እውነት አንቺ ተበዳይ ብትሆኚ እግዚአብሔር ይከፍልሻል ማርያም ነው እግዚአብሔር
ተበደይን ባንድ ነገር ይክሷል። በጣም የተበደለ ሰው ባንድ ነገር ይክሷል። አንቺ በምንድን ነው የተካሽው? እሱን ብቻ ነገር አንቺ የተካሽው በምንድን ነው? በምንም አልተካሽም። እኛም ካንቺ ጋር አሁንም አይደለንም። ፍቅር ስለሌለ ውጡ ስላልሽ፣ የራሴን ህይወት መኖር ፈልጋለሁ ስላልሽ ወጣን። ስንወጣ ደግሞ የወጣችሁ በእንደዚህ በእንደዚህ ነው ብለሽ ከቨር ለማድረግ ሞከርሽ። ባይዘው ግን የፈጣጣሽ የውሸት ታሪክ በጣም አድናቂሽ ነኝ። የራሽን ታሪክ ስለተናገርሽ ምክንያቱም ተዘዋወረ እንጂ የራሽን ታሪክ ነው የምትናገሪ። በአጠቃላይ ብዙ በተናገርሽ ቁጥር፣ ብዙ ባለጌ ቃላቶች በተናገርሽ ቁጥር፣ መጥፎ በተመኘሽ ቁጥር ያንቺን አስተዳደግ፣ ያንቺን ጸባይ፣ ያንቺን አእምሮ ነው የምታስፈትሽ ማለት ነው። ሲቀጥል ተሰርባለች ላልሽ ምንም የተሳደብኩት ነገር የለም። ባይዘው የመከርኩሽ እንጂ ምንም አልሳደብኩም። አባቴ እንደዚህ አይደለም። አንቺ የምታወሪው በጠቅላላ ውሸት ነው ማለት ስድብ አይመስለኝም። ለአንቺ ሰላሙ እንዲያወርድልሽ ፍቅሩን እንዲያወርድልሽ መናገር ማለት ስድብ አይመስለኝም። ውሸትሽ እውነት አይደለም ማለት ስድብ አይመስለኝም። እና እኔ ምንም የሚሳደብኩሽም ነገር የለም። የምሳደብም ሰውም አይደለሁም። ለመሳደብም አልፈልግም እንጂ ምን አሳደበኝ? ፍቅር እያለ ህይወት በጣም አጨናት። ባይዘው መጥፎ ለሆኑ ሰዎች ብዙ ይኖራሉ እንጂ ህይወት መጥፎ ነገር ተናግሮ መጥፎ ነገር ለማድረግ ፈልጎ ያውሉ ነገር ህይወት መጥፎ ነገር ለማድረግ ባጭሩ በጣም አጨናት። ምክንያቱም ሁላችንም መቼ እንደምንሞት ስለማናቅ። እኔ እናቴ አንቺ ኦልሬዲ እኮ ተነጋግረናል፣ በፕራይቬት ተነጋግረናል ማለት ነው። ፕራይቬት ውስጥ ሜሴንጀር ውስጥ ማለት ነው። እኔ እናቺ እኮ ጉዳዩን ጨርሰናል። ለምን ለህዝብ እንዳልተነጋገርን ታረየ ማለት እንደ ለምን ለህዝብ ተዋሻለሽ? ገባሽ? አንቺ አላማሽ ምንድን ነው? የሳምሪን ጭንቅላት ማበላሸት፣ ሳምሪን ህይወት መበጥበጥ፣ ሳምሪ ጥሩ ደረጃ ላይ እንዳትደርስ ማድረግ ነው። ይህን ደግሞ ማድረግ አትችይም። ምክንያቱም እግዚአብሔር አላ በጣም ብዙ ተንብያሻል። ራስሽ የጻፍሽው ነገር ነው። ዛሬ ካጠገብ ያለ ሰው እንዲለይ ተመኝተሻል። ፍቅሬ እንደማይጸና ተናግረሻል። ብዙ ነገር መጥፎ ነገር ተመኝተሽልኛል ማለት ነው። ግን አትተንብይ። ሰው መተንበይ አይችልም ማለት ሰው አንቺ መተንበይ አይችልም። ሰው መተንበይ አይችልም። ምክንያቱም ኦልሬዲ የኔ ህይወት እግዚአብሔር ፊት ተጽፏል፣ በእግዚአብሔር ቃል ተጽፏል። እሱ የተጻፈልኝን ነው የምኖረው። አንቺ ለእኔ ወይም ለህዝብ ታያላችሁ፣ ሳምሪ እንደዚህ እንደዚህ ትሆናለች፣ ሳምሪ እንደዚህ እንደዚህ ታደርጋለች፣ ምንም ማለት አይጠበቅብሽም። ምክንያቱም ጊዜ ነው የሚያሳየን። ሁላችንም እኮ የምንኖርበት ምክንያት አለን። አንዴ እስካሁን የቆየንበት ምክንያት አለን። እኔን የሚያቆየኝ እስካሁን ምክንያት አለው። አንቺን የሚያቆየሽ እስካሁን ምክንያት አለው። እኔ ደግሞ የምመኝልሽ ባጭሩ ማለት ነው እድሜ ነው። ለምንዱ ታይቀልሽ። በቃ እድሜ ሁሉ ነገር ያስተምርሻል። እድሜ ሁሉ ነገር ያሳይሻል። ማን መጥፎ ደረጃ ላይ እንደሆነ፣ ማን ጥሩ ደረጃ ላይ እንደሆነ ያሳይሻል ማለት ነው። በአጠቃላይ የሰው ልጅ ገንዘብ አይገዛውም፣ ገንዘብ አያሳድገውም፣ ገንዘብ አያስኖረውም። ሁሉን ነገር የሚያስኖረው ፍቅር ነው። ሌላ ደግሞ መናገር የምፈልገው ነገር ማለት ነው ሳምሪናት እንደዚህ ያለችው ሳምሪናት ለፖለቲኬ ሰፖርት ያደረገችኝ። ሲጀመር ከአንቺ በእኔ ፊት እኮ ምንም ነገር በሷ ፊት አላወራም እንደምትይ ታውቂያለሽ። እኔ ቢገባሽ ከአንቺ ጋር ቪዲዮ የምሰራው ከአንቺ ጋር ሁሉ ቦታ መሆነው ማለት ነው እናቴ ዓለም በጠቅላላ ተገላብጦ ከእሷ ጋር ቢጠላት፣ እኔ ግን ከእናቴ ጋር ነኝ የሚለው ፍቅር ለማሳየት ነበር ከአንቺ ጋር ቪዲዮ የሰራሁት ማለት ነው። ከአንቺ ጋር ቪዲዮ ቁጭ ብለው አብሬሽ፣ ግን አንቺ ፍቅር ስለማይገባሽ ምናሽ ሰፖርት የምታደርገኝ እሷ ናት። ወት እኔ ነኝ እንዴ ሀገርን አፋጃች? እኔ ነኝ እንዴ ከሌን ከሌ ጋር አጋጭ ያልኩሽ? ደግሞ ነገ ደግሞ መተሽ ሳምሪናት የሁሉንም ቪዲዮ ሀሳብ ያመጣችልኝ እንዳት ያደራ ያደራ። ራስሽ በጣም ብዙ ወሮሽ ቁጥር ራስሽን እያስገመትሽ ነው። እና ባጭሩ ታሪኬ ማለት ይሄ ነው። የራስሽን ህይወት እያወጣሽ ነው። ስላንቺ እንደነገርኩሽ ምንም ነገር አይደለም። ስላንቺ የሚወደፍረሽ የማትናገሪው ለዛ ይመስለኛል። ግን ያውቀዋል ነው። ስላንቺ ደግሞ የሚያውቁሽ ሰው ይናገራሉ። ለዛ ቀን ደግሞ ያደርስሽ። ስላንቺ ደግሞ ብዙ የሚያውቁ ሰው አሉ። የሰነሳው ቀበሌዎች፣ የጎጃም በረንዳ ሰዎች እንዳልኩሽ በጣም ነው የሚያውቁት። እና ብዙ ታሪክ ከዚህ በኋላም ብዙ ታሪክ እንደሚመጣ አውቃለሁ። ብዙ ታሪክ እንደምታወሪ አውቃለሁ። ግን የውሸት ታሪክ ስለሆነ እኔ ጊዜም አልሰጠሽም፣ ሲጀመርም አላይሽም። እንዳልኩሽ ራስሽ ነሽ እኔ ህይወት ውስጥ የምትመጪው እንጂ አንቺ ህይወት ውስጥም አልመጣሁም ማለት ነው። እና ሰላሙን ያወርድልሽ፣ በቃ ፍቅሩን ያብዛልሽ። ብቻ ፍቅር ሲሰጥሽ ነው ዋናው ነገር ሁሉ ነገር የሚገባሽ። ሲቀጥል ደግሞ ማለት ነው አይደለም የገዛ ፋሚሊ ልረዳ ይቅርና እግዚአብሔር እስክረዳ ድረስ እንደው ለመርዳቱም አቅሙ ይስጠኝ። ግን አይደለም የገዛ ፋሚሊ ይቅርና የኢትዮጵያን የተቸገሩትን ብረዳ ለእኔ እኮ መባረክ ነው። ተቀልሻ አንቺ ግን ዛሬ መርዳትን እንደ ኃጢአት እንደ በደል እየቆጠርሽ ነው እየተናገርሽ ያለሽው ማለት ነው። በጣም ለዘንኩብሽ፣ ማርያምን ነው የምልሽ። በጣም እንደዚህ ማሰብ ይሄን ያህል ማሰብ ማትች አይመስለኝም ነበረ። ሌላ ደግሞ እኔ ተማርኩ ነኝ፣ በጣም እንደዚህ ተማርኩ ነኝ። እሷንም ላስተምራት ብዙ ነገር ከፍቻለሁ ላልሽው እኔ ነኝ የተማርኩት።
እኔ ነኝ የተማርኩትልሽ እኔ ነኝ የተማርኩልሽ ኮስሞቲክስ እየተማርሽ የስድስት ወር ኮስሞቲክስ እየተማርሽ ማለት ነው እኔ ነበርኩ የቤት ስራሽን እየሰራው አንቺ ወደ ስኩል የምትሄጂው ረሳሽው አብረሽ ነበርኩ ሳጠና የነበረው እኔ ነበርኩ እኮ ያንቺን አውስ ኦፍ ጋበ ያንቺን ወርክ ከክላስ የሚሰጥሽን ሆምወርክ የምሰራ የነበርኩ እኔ ነኝ በአጠቃላይ ፌስቡክ ላይ የምትጽፊያቸውን ጽፈሽ በአማርኛ ጽፈሽ አስተካክልኝ የምትይው እኔ ነበርኩ ቪዲዮሽን ኤዲት የማደርገው እኔ ነበርኩ እና በአጠቃላይ የምትፈልጊውን ነገር የማደርገው እኔ ነበርኩ ያ ሁሉ ግን ፍቅሬ ማሳየት ነበረ አንቺ ግን ዛሬ በሌላ ነገር አዟዙረሽ አስተምርሻለሁ አልሽ በአጠቃላይ ሰውን ሰው ማስተማር አይችልም እውቀት የሚሰጠው እግዚአብሔር ነው ሀይልን የሚሰጠው እግዚአብሔር ነው ገባሽ ስለዚህ ሰውን አታስተምርኝም አይደለም አንቺ ቅርና አስተማሪም አታስተምርኝም ምክንያቱም አእምሮ ውስጥ የፈጠረው እውቀት የፈጠረው እግዚአብሔር ስለሆነ ማለት ነው ዛሬም እኮ ትንሽ ጻለጅ እኮ ስለ ዓለም የሚናገር እውቀት ያለው ሰው አለ ግን ያ ሁሉ ከእግዚአብሔር የተባረከ ነገር ሲወርድለት ነው እና እንዳልኩት አንቺ ተበዳይ ብትሆኝ የሚኖሩ ዛሬ በአንድ ነገር ክስሽ ነበር እግዚአብሔር ማለት ነው በአንድ ነገር ክስሽ ነበር ግን ተበዳይ አይደለሽ ነው በጣም ውሸት እንደምታወር የሚያስታውቀው ለምን ነው ተቀልሽ አንድ ነገር አትፍቻላት ተሳስተሽ ሰው ፍጹም አይደለም በምድር ላይ የምንኖረው ሰዎች በጠቅላላ ፍጹም አይደለም ማለት ሳንፈልገው ራሱ እንሳሳታለን ግን አንቺ አንድ ቀን እንኳን ተሳስተሻል ብለሽ አትሻታቂም አንድ ቀን እንኳን እንደዚህ አድርጌያለሁ ብለሽ አትሻታቂም ሁሌም እንደተበደልሽ ነው ሁሌም እንደበደሉሽ ነው አጉር ሰው ለዚህ ያደረሱሽ አንቺ ግን ትነክሻለሽ ያባቴን እናት ሲጀመር እናቴን አረዳሽም አረዳ ያባቴን ፋሚሊ ስለላና ሳበላ ነበር የኖርኩት ላልሹ ማለት ነው ያባቴን ፋሚሊ ስትረጂ የነበረውና የራስሽን ፋሚሊ ለምን እንዳረዳሽ ምክንያቱን ተናገሪ የራስሽን ፋሚሊ ያረዳሽበት ምክንያት ልጆችሽን አይዝልሽም ስለተባልሽ ነው አንቺ ዛሬ ይሁን ዲቃላ ብለሽ የምትናገሪው ማለት ነው የራስሽ እንደዛ እንደሆነሽ እያሳየሽ ነው እየተናገርሽ ነው የራስሽ የገዛ እናትሽ እነዛ አላረግም በአጠቃላይ ልጆችን አልይዝልሽም ስላለች የራስሽ የሆነ ቂም ስላለሽ ነው ልጅ እናትሽን ያረዳሹ ገባሽ ስለዚህ እናትሽን ያረዳሽበት ምክንያት ተናገሪ እንጂ ለእናቴ ምንም ነገር ሳላረግ ለእነሱ ፋሚሊ ብዙ ነገር አድርጌያለሁ አትበይ ለእኛ ፋሚሊ ብዙ ነገር ምን እንዳረግሽ እንግዲህ ባላቅም ማለት ነው ምናልባት አንድ ሁለት ሶስት ዓመት ልታደርጊ ትችያለሽ ግን እንደነገርኩሽ ብር ስለላክሽ ፍቅር ላክሽ ማለት አይደለም የኔ እናት የአባቴ እናት ፋሚሊ የረዳሽበት ምክንያት ልጆችሽን ስለተቀበለችልሽ ነው ከዛም አልፎ እኔና አንቺ ልንገናኝ ትልቋ ምክንያት እሷ ስለሆነች ገባሽ እና በአጠቃላይ ከዚህ ያደረሰሽን አባቴ እኔና አንቺ እንድንገናኝ ትልቁ መንገድ ለሆናችሁ የአባቴን እናት ባቶክሽ በጣም ጥሩ ነው ብዬ ነው የማስበው ለአንቺ ለህይወትሽ ማለት ነው እውነት ተበዳይ ብትሆኝ እግዚአብሔር እንደዚህ አይነት ውስጣቶኝ ነበረ አንድ ሰው ካጠገብሽ ይሆን ነበረ እግዚአብሔር ኦልሬዲ እኮ በህይወትሽ ላይ እኮ መልሱን እየሰጠሽ ነው ለምን ያንን ማየት እንደተሳነሽ ነው የሚገባኝ የማይገባኝ ለምን ያንን የራስሽ የምትኖሪው ህይወትና ሳምሪ መጥፎ ከሆንኩ ለምን እግዚአብሔር ፍቅር ሰጠኝ ለምን እግዚአብሔር እዚህ ደረጃ ላይ ያደረሰኝ አንቺስ ለምን እግዚአብሔር እንደዚህ እንድትሆኝ አረገሽ እናት ሲጀመር የእናትነት ትርጉሙን አታውቂም ስለ እናት ነኝ ከማለት የእናትነቱን ትርጉም አታውቂም ይሄን ነው ባጭሩ ምንሽ ማለት ምክንያቱም እናት ብትሆኚ ሲጀመር እንደዚህ አትሆኝም ነበር እንደዚህ በጣም ብዙ አይነት ስለ ለልጅሽ መጥፎ አትመኝ ነበር በአጠቃላይ ማለት ነው ለልጅሽ ላይፍ ለማበላሸት ብዙ አትራመጂ ነበር ዘራ አላስቆጣልኳት ነው ላልሹ ማለት ነው ባሏ ኦሮሞ እንዲሆን ነው የምፈልገው ላልሹ በሌላ ቪዲዮ ላይ ደግሞ ስትመለከቱት ደግሞ አባቷ አማራ ነው ብላለች የገዛ ልጅሽ ያማራ ልጅ ሆነች እንዴት ነው ባሏ ኦሮሞ እንዲሆን የምትመኘው እኔ ባሌ ኩሩ ኢትዮጵያዊ ነው ባሌ ተላችሁ ለወደፊት ባሌ እሷ ዛሬ ነገ ይለያታል ምናምን ነገር ላለችው ማለት ነው እንደፈለች ማለት ትችያለሽ ግን አንድ ነገር ይገርሽ ነገ ቢለየኝ እኔ እንዳንቺ አላለቅስም ነገ ቢለየኝ ወንድ ልጅ በደለኝ ብዬ የማለቅስበት ምንም ምክንያት የለኝም ምክንያቱም ህይወቴ እኔ እንደምመኘው ሳይሆን እግዚአብሔር እንደሚመኝልኝ እግዚአብሔር እንደሚፈቅደው እንዲሆን ስለምፈልግ ነገ ይህ ሰው ቢለየኝ እግዚአብሔርን ማመሰግንበት ቀን ነው የሚሆነው ለምን እንደው ታውቂያለሽ በእሱ ነው እኔ ከማስበው ይልቅ እሱ ነው የሚያስብልኝ እኔ ይጠቅመኛል ብዬ ከምመኘው ነገር ይልቅ እሱ ነው የሚጠቅመኝን የሚያውቅልኝ እና ዛሬ ፋኒ በሄድ ወይም ተጣልተን ብንለያይ መድኃኒዓለም ምንም እግዚአብሔርን ቆሜ የማመሰግንበት ሰዓት ነው ምክንያቱም እግዚአብሔር ወይ ለእኔ ለማይጠቅመኝ ነገር ከአጠገቤ ስራ ራክልኝ አመሰግንሃለሁ ለነገ ለአንተ ላዘጋጀህልኝ ምርጥ ነገር ደግሞ ይባስ በቃ ይባስ ለዛ ነገር እንድጓጓ እንድጠብቀው እንዳገኘው
ፊሊንጉን ስለሰጠኝ ስላሳደርክብኝ ስላሳየኝ አመሰግናለሁ ነው እንጂ ምለው ወንድ ልጅ ወደደኝ ምናምን ነገር ብዬ አላለቅስም። እና እናት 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 ምን ብትሆን እናት ናት አትበሉ። የእናትም ክፉ አለና ማለት ነው። ስለ እናት ብዙ ያወራል፣ ስለ አባት ግን የሚያወራው አንድ ሰው የለም። እኔ ግን ስለ አባት ያወራለሁ፣ ምክንያቱም አባቴ ፍቅር ሰው ነው። አባቴ ማለት ፍቅርን ያስተማረኝ ሰው ነው። አባቴ ማለት ዘርን ያስቆጣኝ ሰው ፍቅርን ኢቨን እንኳን ስለ አንቺ ህይወት ታሪክ ያልነገረኝ ሰው ነው አባቴ ማለት ነው። ያ ሁሉ መስዋዕትነት ያልተናገረ ሰው ነው አባቴ። ምክንያቱም እንደነገርኩሽ ከሆነ መስዋዕትነት የከፈለው ሰው ብዙ አይናገርም ብዬሻለሁ። ምክንያቱም ብዙ በተናገርሽ ቁጥር ያ የከፈልሽው መስዋዕትነት እንደሚጸጽትሽ እያወቅሽ ከልብሽ እንዳልሆነ እየተናገርሽ ነው። ገባሽ? ግን አባቴም በአጠቃላይ ለእኔ እንደነገርኩ ከሆነ የግማሹ አካሌ አባቴ ነው፣ ግማሹ አካሌ ደግሞ እኔ ነኝ። እና ስለ አባቴ አታወሪ፣ ስለ አባቴ ፋሚሊም ደግሞ አታወሪ። አይገርምሽ? አብሶ ስለ አባቴ እናት አታወሪ። ምክንያቱም የኔና አንቺ መንገድ እንድንገናኝ እንዲሳካ ያደረገችው የአባቴ እናት ስለሆነች ማለት ነው። ባይገርምሽ ደግሞ ሽማግሌ የምልከውም የአባቴ ቤት ነው፣ የምዳራውም በአባቴ ቤት ነው። ለዛ ደግሞ እድሜ ይስጥሽ። ሌላ ምንም የምመኝልሽ ነገር የለም። ፍቅሩን ያድልሽ። እኔ ለአንቺ የምወቅሰውም ነገር የለም፣ የምሳደበውም ስድብም የለም። አልሳደብኩም ደግሞ ይህን ደግሞ ስድብ ነው በይ። ምክንያቱም ለአንቺ ኖርማል ቃል ራሱ ስድብ ነው። ለምን ደው ተቀለሽ? ጭንቅላትሽ ሁሉ በስድብ ስለተወጠረ ኖርማል ቃል እረስተሻል። ኦልሬዲ ኖርማል ቃል የትኛው ቃል እንደሆነ እረስተሻል። ስለዚህ ይሄ ሁሉ ስድብ አይደለም፣ ይሄ ሁሉ ምክር ነው። እና እግዚአብሔር ፍቅሩን ይስጥሽ፣ እግዚአብሔር ሰላሙን ይስጥሽ። እኔ ይሄ የመጨረሻ ቪዲዮ ነው ስለ አንቺ። ከዚህ በኋላ የፈለግሽውን የውሸት ታሪክ መቀበጣጠር ትችያለሽ፣ ማለት የፈለግሽውን የውሸት ታሪክ መናገር ትችያለሽ። ግን አባቴ እዚህ ሁሉ ደረጃ እንድትደርሺ ያደረገሽ እሱ ነው። ሁሉ ነገር ወርቁን ሽጦ ምን ብሎ ለዚህ ያደረሰሽ እሱ ነው። ሴትም እኮ ወንድ ልጅ ለጥቅም እንደምትቀርበው ሰው እንዳለ ማወቅ አለባቸው። አሁን ለምሳሌ ሴቶች በአጠቃላይ በወንዶች እንደተበደላችሁ ሁሉ ወንድንም ደግሞ የምትበድል ሴት አለች። ገባችሁ? ለጥቅም ብላ ማለት ነው። እና በአጠቃላይ አንቺ እውነት ነገርሽ፣ እናቴ ብትሆኝ ያከብርሽ ነበር፣ ዝም ልሽ ነበር። ይፈል ማንንም ሰው ብትወቅሽ ዝም ልሽ ነበር። ግን እናትነት የሚለው ማድረግ ስለማይገባሽ ነው ይህንን ቪዲዮ የሰራሁልሽ ማለት ነው። አንቺንም አራት አምስት ዓመት ስላወቅኩሽ በጣም ደስ ብሎኛል። ምክንያቱም ከአንቺ በጣም ብዙ ነገር ተምሬያለሁ። እንድጠነክር አድርገሽኛል። ህይወቴ ሰክሰስፉል እንዲሆን አድርገሽዋል። ሰክሰስፉል ያልኩሽ ማለት ነው አንቺ ለተመኘሽልኝ ነገር። ሳምሪ ከዚህ ከዚህ አይነት ላይፍ በቀር ሌላ ምንም አታረግም። እንደናቅሽኝ የናቀ ሰው በአጠቃላይ ይናቃል። እና እንደናቅሽኝ ማለት ነው ብዙ ሰክሰስፉል እያፈጣጠንሽ ነው። እና በአጠቃላይ እግዚአብሔር ሰላሙን ይስጥሽ። ከላይሽ ያለውን የመጥፎ የሰይጣን አስተሳሰብ በአጠቃላይ እግዚአብሔር እሱ ያርቅልሽ፣ ሰላሙን ያወርድልሽ፣ በፍቅር እንድትኖሪ መልካሙን እመኝልሻለሁ። እኔ ሳምሪ ከዚህ በኋላ ስለአንቺ ምንም የምናገረው ነገር የለኝም። እና ስለ ራስሽ ህይወት በጣም አስታውሽ፣ ስለ ሰው ህይወት ከመናገርሽ በፊት ማለት ነው። ሰላሙን ያብዛላችሁ። እንደፈለጋችሁ መውቀስ ትችላላችሁ፣ መሳለብ ትችላላችሁ። እናት እኮ ምንም እናት ናት ማለት ትችላላችሁ። ግን የእናት መጥፎ አለው እኮ እናቴ። የአባት ጥሩ ነው፣ የእናት መጥፎም አለው። እናት በወለደ ብቻ አይደለም፣ በወጣ ብቻ አይደለም፣ ባሳደገም ነው። ምክንያቱም ብዙ መሀሎች አሉ። እነሱ ምን ልትሏቸው ነው? እንዲህ ያልወለድሽው ልጅ ግን ሆኖም በፍቅር ያሳደግሽው ልጅ እንዴት ነው እናትነት ማድረግ የሚገባሽ ልትሉ ነው? አይዱ ነው እሱን ኮሽን ማክ ለእናንተ ነው ጥያቄ የምንጠይቀው ማለት ነው። በአጠቃላይ ከዚህ በኋላ ስለ አንቺን ቪዲዮ መስራት አልፈልግም። ከዚህ በኋላ የምትናገሪው ነገር በአጠቃላይ ማለት ነው የፈለገ ነገር ቢሆን መልስ አልሰጥሽም። ምክንያቱም ከአስከፈ